ስቴትስ አንደኛ የጸጋ ግምጃ ቤት፣ ሁለተኛ ሀብታችንና ስርዓቱ፣ ሶስተኛ የፍቅር ምስጢር አንደኛ፣ አራተኛ ግራኛዊው አዋጅ የተሰኙ አራት መጽሐፍትን ጽፎ ለንባብ በማብቃትና በሀገር ውስጥና በውጭው ዓለም በሚኖሩ ኢትዮጵያውያን አንባቢያን ዘንድ አድናቆትን ያተረፈ፣ በአሜሪካ ውስጥ በስነ ግጥም በዓለም አቀፍ ደረጃ የሼክስፒርን የክብር ሽልማቶችና የወርቅ ሜዳሊያን በተከታታይ ዓመታት ተሸላሚ የሆነው ዲያቆን መላኩ አስማማው ለ2001 ዓመተ ምህረት ያቀረባቸው አንደኛ የዘመኑ ታሪክ፣ ሁለተኛ የቋንቋ ውበት የተሰኙ ጥንድ በረከቶች ሊመረቁ ነው። በዚሁ የምረቃ ስነ ስርዓት ላይ መጽሐፍቱ በባለሙያዎች የሚገመገሙ ሲሆን ደራሲያን፣ የሃይማኖት አባቶች፣ የዘመናት ስሌት ባለሙያዎች፣ ጋዜጠኞችና በአጠቃላይ የስነ ጽሁፍ አፍቃሪዎች ይገኛሉ። እርሶም በአክብሮት ተጋብዘዋል። ቦታና ዕለት ቅዳሜ ህዳር 20 ቀን ከጠዋቱ 4 ሰዓት ወይም ኖቬምበር 29 10 ኤኤም ጀምሮ የቅድስት ስላሴ ቤተ ክርስቲያን በሚገለገልበት በሮማውያን ቤተ ክርስቲያን አዳራሽ ውስጥ ይመረቃሉ። አድራሻው 5150 ሊዝበርግ ፓይክ አሌክዛንድሪያ ቨርጂኒያ 22302 ነው። አድማጮቻችን፣ ይህ ስነ ስርዓት የሚካሄደው ልክ የትላንትና ሳምንት ቅዳሜ ማለት ነው፣ የፊታችን ሳምንት ቅዳሜ ህዳር 20 ቀን ከጠዋቱ 4 ሰዓት በኢትዮጵያ፣ በዚህ ሀገር ደግሞ ኖቬምበር 29 10 ኤኤም ጀምሮ በቅድስት ስላሴ ቤተ ክርስቲያን በሮማውያን ቤተ ክርስቲያን አዳራሽ ውስጥ ነው። ዶክተር በላይ፣ አንዱን መጽሐፍ በተለየ የምትገመግመው አንተ እንደሆንክ አሳይንመንት ተሰጥቷል። እኔም ደግሞ እንደዚሁ ብዙ ሰዎች ይገኛሉ ብለን እንጠብቃለን። በእውነት እኔ ይህን መጽሐፍ ሳነብ በፊትም የማደንቀው ነው ይህንን ወንድሜን። ጥሩ ገጣሚ ነው። የሼክስፒሪን ሽልማት ማንም ያላገኘውን ያገኘ ነው። አሁን ደግሞ እንዲህ አይነቱን አበረታች የሆነ ለእኛ ጠቃሚ የሆነ መጽሐፍ ሲጽፍ ቦታው ተገኝተን አይዞህ በርታ ብንለው ይሄ ራሱን የቻለ ኢትዮጵያዊነት ነው። እና አንተስ መጽሐፉን ለመገምገም ተዘጋጅተሃል? አዎ ንጉስ፣ እኔም እንዳንተ የዘመኑ ታሪክ የሚለውን የቀን አቆጣጠርና የዘመን ታሪክ በአጠቃላይ በእውነት በጣም በሚገርም አኳኋን የእያንዳንዱን ባህል እያንዳንዱን ሀገር የስልጣኔ መልክ በመመልከት የቻይናዎችን፣ የግብጾችን፣ የኢትዮጵያን፣ የሮማውያን እንደዚሁም የማያ የሚባሉት እዚህ ላቲን አሜሪካ ያሉ የህንዶችን የጥንታውያን ህብረተሰብ ስልጣኔ የዘመን አቆጣጠር ታሪክ ከመጀመሪያው እስከ መጨረሻው በጣም ግሩም በሆነ እንዳው በቀላሉ ሊገባ በሚችል አማርኛ ቆንጆ መጽሐፍ ጽፈዋል። ይህ ከሚሌኒየማችን ጋራ ተያይዞ የተደረገ እንቅስቃሴ ነው። በእውነት እኔ በየቀኑ አንዳንድ ቻፕተር አነባለሁ። አንዳንዴ በጣም ይገርመኛል ደጋግሜ አነበዋለሁ። ምክንያቱም እዚህ ውስጥ ያለው ኢንፎርሜሽን በቀላሉ ከአንድ ቦታ የሚገኝ አይደለም። በተቻለ መንገድ የእያንዳንዱ ስልጣኔ ኮንትሪቢሽን በተለይ የኛ የዘመን አቆጣጠር ከየት እንደመጣ በጥራት ባለው መንገድ አቅርበዋል። እጅግ ደስ የሚል ነው። ይሄ ለሳይንቲስቶችም፣ ለተማሪዎችም፣ ለምሁራን ከዛም አልፎ ደግሞ ለቤተ ክህነታችን ታላቅ ምስክርነት የሚሰጥ ጽሁፍ ነው። ስመለከት ይህ የመጀመሪያ ጊዜ መጽሐፋቸው አይደለም። እንደማየው 1, 2, 3, 4, 5, 7 ወደ 9 መጽሐፍ ጽፈዋል። በእውነት ስታያቸው በጣም ወጣት ናቸው። እንደዚህ ያለ ሀብት ያላቸው ዲያቆን ነው፣ ቄስ እንኳን አልሆነም። ስለዚህ አንቱ ባትለው ጥሩ ነው። አንደኛ ከእድሜው ልጅ ግር ናቸው፣ ግን በስራቸው ሊከበሩ ይገባቸዋል። በጣም ወጣት ነው፣ ከኔና ከአንተ ያነሰ ነው። ሁለተኛ ነገር ደግሞ ዲያቆንኛ በሀገራችን ዲያቆን አንተ ነው የሚባለው፣ ካህን ነው ያው ክብር ይሰጠዋል። በእርግጥ መዘንጠልም አያስፈልግም፣ ግን ዲያቆን ልጅ ስለሆነ አንተ ነው ብዙ ጊዜ በተለምዶ የሚባለው። ቄስ ሲሆን ነው ልጅ ግርም ቢሆን ማዕረጉ ከባድ ነው እና አንቱ ይባላል። ንጉስ፣ እንደምሰማሁት ከሆነ ከአንተ ጋራ አንድ ቤተ ክህነት ከአንተ ጋራ ትምህርት ቤት እንደነበሩ ነግረውኛል። እና ምናልባት አንተ ከአንተም ያነሱ ልጅ ስለሆኑ አንተ ትላቸዋለህ። እኔ ግን ለመጀመሪያ ጊዜ ነው ያገኘኋቸው። ሳገኛቸው ደግሞ በግሌ ነው የምነግርህ፣ አቀራረባቸው፣ ፐርሶናሊቲያቸው ማለት ነው፣ በእውነት የሚከበር ታላቅ ሰው ናቸው። እና እንዳው እኔ ለማክበር ብዬ ነው አንተ ለመጋፋት ብዬ አይደለም። ለማንኛውም እንዳልከው ይህ ዲያቆን እኔ የተማርኩበት በታዕካ ነገስት ባህታ ቤተ ክርስቲያን የመምህራንና ማሳሁን ምን እንደተባለ አላውቅም ማሰልጠኛ አስተማሪያችንም አንድ ናቸው። የኔታ ጌራ ወርቅ ይባላሉ፣ የቅኔ አስተማሪ እና ታሪካችን በእውነት በጣም ተመሳሳይ ነው። ከሴቶች መሀል የተገኘ አንድ ወንድ ልጅ ብቻ እሱ ነው። ቤተሰቦቹ የካህናት ዘር ናቸው። እኔም እንደዚሁ የካህን ዘር ነኝ። ከቤተሰቦቼ ሴቶች ብቻ ናቸው።
ይገርማል። እና ብዙ ተመሳሳይነት አለ ለማለት ያ ነው። ለማንኛውም ካናሚል አንተም ዲያቆን ነበር ካለም ደግሞ በእውነት ይሄንን አንድ ሌላ መጽሐፍ ደግሞ ሀብታችንና ፍራአቱ የሚል አንብብ ያለው ካሁን በፊት ገዝቼ የቤተክርስቲያናችንን ታሪክ ሀብታችን ምን እንደሆነ ቅርሱ ምን እንደሆነ በተለይ በአሁኑ ጊዜ እንደምታውቀው ብዙ ወጣቶች በእኛ ቤተክርስቲያን ውስጥ አድገው የሚነበብ ነገር ስለማያገኙ በአማርኛ ቋንቋ ብዙዎቹ ወደ ካቶሊክ ቤተክርስቲያን ወደ ፕሮቴስታንት ቤተክርስቲያን ይሄዳሉ። ለነሱ አይነቶቹ በተለይ በተለያየ ቦታ እኔ በሬዲዮ የሰማሁትን ነው የምናገረው በግልጽ የኛ ቤተክርስቲያን ታሪክ እንደሌላት ዩኒቨርሲቲ እንዳልነበራት አድርገው የሚናገሩ አንዳንድ የፕሮቴስታንት አማኝ ተከታዮች በሬዲዮ በብዙ መንገድ ሰምቻለሁ። እና ከዛ ጊዜ ጀምሮ በቁጭት ብዙ መጽሐፎች ሳነብ የእሳቸውን መጽሐፍ በአጋጣሚ አግኝቼ እንደዚሁም ሌላ አንድ ደራሲዎች አሉ ይህ ነው ከኛ የሚጠበቀው በግዕዝ ተቀምጦ ያለውን የቤተ ክህነት ሀብታችንን ለአሁኑ ትውልድ በሚገባው ቋንቋ ከፈረንጁም ጋር በማያያዝ ለዚህ ነው የወደድኩት። እና ይሄ ታላቅነቱ ለእኛ ቅርስነቱ ለታሪክ ስያሜ ብቻ ሳይሆን ልጆቻችን ሲያድጉ በአማርኛ ያለውን ወደፊት ተስፋ ላይ በእንግሊዝኛ የሚተረጉሙታል ምን አይነት ሀብት ቤተክህነታችን እንዳላት በእውነት በምስክርነት የምመለከተው ነው። እርግጥ ከዚህ ጋር የተያያዘ ሌሎችም የተጻፉ አሉ። እንዳውም በግልጽ ብናገር አንድ አባታችን ጳጳስ ከጻፉት ሌላ እንደዚህ እንደኛው አባታችን ወይም ዲያቆን የቤተክርስቲያናችን ታሪክ ከጊዜው ጋር በማያያዝ ብዙ የተጻፈን ያላየሁም እና በቅርቡ እንዳውም በአንድ ዌብሳይት የአዲስ አበባ ዩኒቨርሲቲ አሉምናይ አሶሲሽን የሚባል እንደዚሁ የኢትዮጵያን ምሁራኖች በተለይ የዘመን አቆጣጠርና አስትሮኖሚ የሚባለው ከመሬት ወደ ከዋክብት ህዋ መካከል ያለውን የርቀት ዲስታንስ የሚባለው በእኛ ቋንቋ ብዙ የተጻፈ የለም እያሉ በሚናገሩበት ጊዜ እኔ ይህንን የእሳቸውን መጽሐፍ ተችቼ የለም የእኛ ቤተ ክህነት ብዙ ሀብት አላት ጊዜ ማለት ታይም ስፔስ ዲስታንስ እና ማተር ይሄ እንግዲህ የአንስታይን ፊሎሶፊ ነው። እነዚህን ሁኔታዎች በቤተ ክህነት ውስጥ በመጽሐፍ ቅዱስም ሆነ ከመጽሐፍ ቅዱስ ጋር የተያያዙ ብዙ ጽሁፎች እንዳሉ ከሳቸው ተምሬ ለእኚህ የፊዚክስ ፕሮፌሰር በጊዜው በሚተቹበት ጊዜ የእሳቸውን መጽሐፍ ያንብቡ እንዳውም ጊዜ ካለት በሚቀጥለው ሳምንት ሪቪው ይደረጋል እና የእኛ ቤተ ክህነት ከአሁኑ የሳይንስ እውቀት ጋር የተያያዘ ብዙ ብዙ ሀብት አለ ያንን ምሁራንም አሏት። እኛ መቼም የራሳችንን አናከብርም የራሳችንን አንከታተልም። ዲያቆን ሲባል አሁን ዝም ብሎ ተራ ቀዳሽ ዲያቆን ይመስላል። ይህ ልጅ ግሪክ ሀገር ሄዶ ብዙ በቴዎሎጂ የተመረቀ በሌላ ሌላም ሳይንስ እዚህም መጥቶ እንደዚሁ ያልሰነፈ ታላቁን ከሁሉም በላይ የታላቁን የሼክስፒርን ሜዳሊያ በዓለም አቀፍ ደረጃ በግጥም አሸንፎ ብዙ አንባቢያንን የሳበ ወጣት ነው እና ልናደንቀው ይገባል። የተከበራችሁ አድማጮቻችን የሚቀጥለው ቅዳሜ ህዳር 20 ቀን ከጠዋቱ 4 ሰዓት ወይም ኖቬምበር 29 ቀን ከ10 AM ጀምሮ የቅድስት ስላሴ ቤተክርስቲያን በሚገለገልበት በሮማንያን ቤተክርስቲያን አዳራሽ ውስጥ ይመረቃል። 5150 ሊዝበር ፓይክ አሌክዛንድሪያ ቨርጂኒያ ነውና ይሄ ነገር እንዳያመልጣችሁ። ይሄ ተራ ገጣሚ አይደለም በዓለም አቀፍ ደረጃ የታወቀ ነው። እኛ ግን አናቀው እኛ ኢትዮጵያውያን አናቀው ዓለም አቀፉ የገጣሚዎች ማህበር ግን አውቆት ግጥሞቹን ሁሉ ለንባብ አብቅቶለት የሼክስፒርን ያህል ታላቅ ማንም ሰው ሊያገኘው በቀላሉ የማይችለውን ሜዳሊያ የሸለመው ነው። ይህንንም ወጣት ለማየት በዛው በቦታው እንገናኝ ለማለት ነው። ዶክተር በላይ እንግዲህ አንተም አሳምረህ እኔም እንዳው ልናገር የምፈልገው በተለይ ወጣቶች በዩኒቨርሲቲ በኮሌጅ አካባቢ በሃይስኩል አካባቢ ያሉ ልጆች ካሉ ከየቤተ ክህነቱ ከሚካኤል ከማርያም ከሌሎቹም በእውነት ቤተሰቦች ብትገፋፏቸው እና ይህንን የእሳቸውን መጽሐፍ ገዝተው ቢመለከቱ ቢያጠኑ አንደኛ ለራሳቸው ያላቸው ክብር እና ከሀገራቸው ታሪክ እና ከዓለም ታሪክ ጋር የሚያያይዛቸው ስለሆነ መሰረታዊ የሆነ ለወጣቶች ለቤተሰብ በተለይ ደግሞ ምሁራን ለነን የምንለው እና የሀገራችን ታሪክ ለማናቅ ሰዎች ይህ ታላቅ አይናችንን የሚከፍት አስተዋጽኦ ነው እና በተቻለ መጠን እንግዲህ በሚቀጥለው ሳምንት እዛ ቤተ ክህነቱ ቤተክርስቲያኑ እንገናኝ። እንዲሁም ደግሞ በትላንትናው ዕለት በቨርጂኒያ በሚገኘው በቅድስት
ስላሴ ቤተ ክርስቲያን ዲያቆን መላኩ ያቀረበው የሁለት መጽሐፍት ትውውቅ በእውነት እጅግ በጣም ደስ የሚልና ግምገማ ሁሉ ያማረ ነበር። እዛም ቦታ ላይ ተገኝተን ነበር። ዲያቆን መላኩ የተባለ ታላቅ ኢትዮጵያዊ ቀደም ሲል በዓለም ላይ ትልቅ አክብሮት ያለውን የሼክስፒርን ሜዳሊያ የተሸለመ ነገር ግን ብዙዎች ይህ ሰው ኢትዮጵያዊ እንኳን መሆኑን የማያውቁ አሉ። በጣም የሚገርመው ሌላው ዓለም ያልተሸለመውን ሽልማት የተሸለመ ገጣሚ፣ ደራሲ፣ ታላቅ ኢትዮጵያዊ ዲያቆን፣ የቤተ ክርስቲያን ሰው፣ እምነተ ጠንካራ 6 መጽሐፍትን ጽፎ በትላንትና ዕለት መንታ የተባሉትን ሌሎች መጽሐፍቱን ህዝብ እንዲመርቅለት ጋብዞ ነበረ። እኛ ተገኝተና ኢትዮጵያዊነቱን፣ ምሁርነቱን፣ ደራሲነቱን፣ ባለቅኔነቱን፣ የኢትዮጵያን ስም ያስጠራ መሆኑን በመገንዘብ በእውነት በቦታው ተገኝተን እንደ መጋቤ አእላፍ ሮይ መጋቤ አእላፍ እጅግ በጣም የታወቁ ምሁር ናቸው፣ ጸሐፊ ናቸው። በሳቸው አንደበት እንኳን እኔ ሲመሰገን መስማቴ በጣም ታላቅ ኩራት ተሰምቶኛል እና በእውነትና ቀሲስ ይሳቅም ይህንን መድረክ አዘጋጅተው በቦታው ሰዎች እንዲገኙና መጽሐፉ በሚገባ እንዲገመገም በማድረጋቸው ትልቅ ምስጋና የሚገባቸው ነው። እንደው ለማድነቅ ያህል ነው፣ ብዙም የምንነጋገርበት ነገር የለም። ሆኖም መጽሐፍቱን እንድታነቡ ነው። ዶክተር በላይ ንጉስ፣ እንደተናገርከው አባታችን ወንድማችን፣ ያንተ ደግሞ የትምህርት ቤት ጓደኛ የነበሩ ሰው በእውነት በጣም የሚደነቅ ታላቅ ስራ ሰርተዋል። የጠየቁ ጥያቄ በተለይ የዘመኑ ታሪክ፣ የቋንቋ ውበት ብለው ያቀረቡት ቅኔ፣ ከዛም አልፎ ደግሞ በሳይንስ በፊዚክስ እነዚህ ኖበል ሎሬት እና አንስታይን ያልሰሩትን ሁሉ ከቤተ ክርስቲያን ታሪክ ጋር በማያያዝ ጊዜ ምንድን ነው? ጊዜ እንዴት ነው የሚለካው? ሌሎች 40 ባህሎች አገሮች እንዴት ሲለኩ ቆይተዋል? የኢትዮጵያስ ጊዜ ምን ያህል አመጣጡ ከየት ነው? በተለይ ከሄኖክ ከኩፋሌ ከሱ ጋር አያይዘው የኢትዮጵያ ቤተክርስቲያንና የኢትዮጵያ ኦርቶዶክስ የቀን አቆጣጠር የዘመን አቆጣጠር ስልት ከማንኛውም ከፍ ያለ መሰረታዊ የሆነ ከእግዚአብሔር ቃል ጋር የተያያዘ መሆኑን በማሳየት በእውነት ሰፋ ያለ ቆንጆ መጽሐፍ ጽፈዋል። ያንን ትላንትና አንተም እኔም በተገኘንበት በተለይ በጣም ደስ ያለኝ የኚህ ሰው በወጣትነታቸው እድሜያቸው ዲያቆን በሆኑበት ጊዜ የሰሩት ስራ፣ ከዛ ግሪክ ሀገር ሄደው በስኮላርሺፕ ተምረው ትምህርታቸውን ጨርሰው እዚህ ደግሞ መጥተው ዛሬ የኢትዮጵያን ቤተ ክህነት የሚያገለግሉ ከዛም አልፎ ደግሞ በቀይ መስቀል ውስጥ የባዮሜዲካል ቴክኖሎጂስት ሆነው እንደሚሰሩ ሳይንሱንና የቤተ ክርስቲያንን ታሪክ በማያያዝ ታላቁን ሚስጥር ጊዜን ለመለካት ጊዜ እንደምታውቀው መስመር የሌለው መጀመሪያና መጨረሻ የለው በአይን በእጅ የማይታይ የሰው ልጅ የፈጠረው የሀሳብ መስመር ነው ብለው በእውነት በጣም በሚደነቅ ሁኔታ ጽፈዋል። ይህ መጽሐፍ ተራብቶ በተለይ ለወጣቶች ልጆቻችን በኮሌጅ በሃይ ስኩል ላሉ እንዲሁም በኪንደር ጋርተንም ላሉ ሊደርስ በሚገባው መንገድ እዚህ ያሉ የኢትዮጵያ የኮምፒውተር ቴክኖሎጂ እነዚህ ግራፊክስ የሚሰሩ ሰዎች ተባብረዋቸው ይህ መጽሐፍ በእውነት ንጉስ 10 ቮሊም ሊወጣው የሚችል ሰፊ መጽሐፍ ነው። እኔ በበኩሌ እኔም አድንቅ ያለው በእውነት በቦታ ያልተገኛችሁ ወይም መጽሐፉን ያላነበባችሁ እየፈለጋችሁ እንድታነቡና የዚህም የወንድማችን ከአቅሙ ከእድሜው በላይ ነው የጻፈው፣ ከሚገባው በላይ ነው። በጣም የሚያስደንቅ ነው። በሱ አእምሮ፣ በዚህ በወጣት አእምሮ፣ በልጅ አእምሮ በእውነት ነው የተጻፈው ከሚል እንደው አንጻር በእውነት የሚያስገርም ነው እና እያደነቅን ሌሎችም የእሳቸውን ሌሎችም ወጣቶች የእሳቸውን መስመር ተከትለው በስነ ጽሁፍም በግጥምም በቅኔም ችሎታቸውን ለህዝብ እንዲያሳዩ እንገፋፋለን። ጥሩ ነው።